to banta yamre makafat tetemro malife yirlenya nuro asabati da tkzafru bahono balono watchene meneni fikr hasab gapo ande ወዴት ነው እንደዚህ ያምሮብሽ? አልቆይም ቶሎ መለሳለሁ እሺ እግዚአብሔር እንደው ለነገር እንዴት ነው ስላፈጣጠሩ እንደኔ አንቺን ያሉጉሉ ተባልተው ይተላለቃሉ አንቺን ያሉጉሉ ይተላለቃሉ አይሽ ተርሰሽ ካናፈረሽ በጉንጭሽ ላይ ያለው መልክሽ ውብ ነሽ በጣም ላየሽ ሁሉ ተዳዳሪ የለሽማ Bye bye. Bye bye. Atbay farallo. Bye bye. Lubishin tayling. Bye bye. Sodish norallo. Menno. Qirrala inde. Menem yellem. Qirrem yellem. Hollon neger. Silal debekshi. Ayawqoy. Makafatin. Asas boyna bichengenati maganangya tagare dagamundagana maganangya tagare dagamundagana salama mani hunelesh anchi bichadana salam tena hunelesh anchi bichadana እሺ ቻውዴ አትቆይ ደሞ እሺ ወድሻለሁ ገረመኝ ገረመኝ ገረመኝ
ስመኝ ታተሽ ከለበት አይወድቅም ነበር በጎልበት ወደቀ በሻሎ በቀላሉ ለካስ ከላ ከሰል ከልማግደል ገናይ እንደን ካጀን በራካሉ ሚሞቀው ከተዋ ሲናገር በዛው ልብን የሚሰከው ለቴድ ባፈቀርኳት ምን ሰይጣናስ ቶኝ ለምን እንደምንኳት ምንድነው ቃል ኪዳና ምንድነው ቀለበታ ፍቅር ቤት ቃል ሰራ ማላው በልይረዳ እና ከተቃዳን ምንድነው ቃል ኪዳን ምንድነው ማሃላ ማራኪ ነው ልጁ ቁመና ያማረ መልኩ ያበቃልኝ ውስጡ ሲረዳ ነው በምትኩ እናስቲ ይህ የታላቋ የኢትዮጵያ ድምጽ ነው። ወደላይ ሰከራ የሆኑ ሰውዬ ጅንካንካንካንካንካንካንካ የናስ ተስማምፋል ከበሸምሞ አረጉን ሁን አንተ ወዴት ወዴት ነው ናበለው ሽምጣጣሎ ባንቺ ምክንያት ሽና ሚወዳ ሽና ናደንካ ሻኛ ከሰው በላይ ያወዳችሁ እንዳሽው እሩ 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 ተማሎ አጫፉ ለናትና አባቴ ለናትና አባቴ አታምር ነው እስቲ ከልቢዋ ባረ አመዳ ፋሻ ያክሉ አረ ፈጥረ ባበል